ብዙ ያላቸው ሰዎች አሉ ግን እንደዚህ አይነቱ መልካም ነገር አልተፈቀደላቸውም። ጸበልተኛውን ከማብላት በተጨማሪ ደግሞ አሁን አምስት ለአምስት ሰዎች አንዳንድ ሙሉ ሙሉ ዶሮ ሰርተን አዘዛችሁኝ መሰረት ጸበለተኛውን ጾም አስፈችልን ሰጪ ይስጠው ይለምልም። እናንተም ደግሞ ያሰባችሁልኝ ደግሞ እናንተ ደግሞ ያኖራችሁ መልካም ስራ ሰርታልናለች። በእናንተ በእህቶቿና በወንድሞቿ መልካም ስራ ሰርታለች። በጣም ሩጠናል፣ ወርደናል፣ አይተነዋል፣ ገበያውን ዞረናል። ሰው ደስ የሚል በ ይሄ ሁሉ እንደዚህ በሆነ ተትረፍርፎ የዛሬው ደግሞ በጣም ለየት ባለ መልኩ እንግዲህ የበለጠ ምንም ነው ነገር የለም። እውነት ነው አሜን። ኧረ በጣም እነዚህ ለየት ያሉ ናቸው። እኔ አመለጠህ እኮ እንዴ ተናንተ ነው ወደቅኩ። አሁንም በቃ በቃ በቃ። ኧረ በመቤት ይጠብቀን መድኃኒዓለም መባቸው ይቀበልልን። እላሁ መባአሁም ያለው በአይነ ጤና ስትልኝ የፍሬዳጊ ፋሚሊ ቤተሰቦች፣ እንግዲህ በጠዋቱ ከች ብያለሁ። 12 ሰዓት ተኩል ነው አሁን ከቤት እየወጣሁ ነው የሚገኘው። ቤተሰቦቻችን በጣም በጣም እናመሰግናለን። በዚህ አጋጣሚ ጸበልተኞች የፋሲካን ጾም ማስፈቻ ብለን በጠየቅናችሁ መሰረት ውድ ኢትዮጵያኖች፣ ኤርትራኖች የላካችሁልን ደርሶናል። እሱን መሰረት ማድረግ እንግዲህ የበሬ ግዢ ክፍል ኃላፊ ማስተር ሼፍ ተብዬ ተሹም ያለው። ስለዚህ እንግዲህ በሬ ገዝተዋል። እንግዲህ እኔና አባ ዛሬ ልንሄድ ነው ወደ ሰንዳፋ። እንግዲህ በጠዋቱ ተቀጣጥረናል እሳቸው ጋር ልሄድና እንግዲህ የበሬ ግዢ ምን ይመስላል። ፍርዬ እንግዲህ የቤት ጉድ ጉድ እያለች ነው። ስለዚህ ኃላፊነታችን ተለያይቷል ማለት ነው። ዛሬ ሁሉ ነገር እናሳያቸዋለን። እስከ ፍስጉ ድረስ እንግዲህ እናሳያቸዋለን ማለት ነው። ሁላችሁንም እናመሰግናለን። እንግዲህ እጃችሁን ለዘረጋችሁ እነዚህ ጸበልተኞች ጾም ማስፈቻ እርዳታችሁን የሰጣችሁ በሙሉ እያመሰገንን አሁን ወደ ሰንዳፋ ሄደን እንግዲህ ከአባ ጋር ያለውን ሁኔታ እናሳያችሁ። እንወዳችኋለን። ተከተሉ። እንግዲህ በስንት መከራ በመጨረሻ ሰዓት ላይ መጨረሻ ስንት እያለ ነው አሁን? ተስማማችሁ? ተስማምተናል። ያው አባ እሱ ነው የተስማሙት። በጣም አሪፍ። በመጨረሻ ሰዓት ላይ ጥሩ በሬ ነው የተገዛው። ለማርያም ብሎ ቅናሽ አድርጎልናል። 1000 ብር ትዞልናል። በጣም ጥሩ ነው። ቅናሽ አግኝተናል። በእርግጥ ገበያ ውድ ነበረ። በጣም አሪፍ ነው። አርስ ቦታ ነው። እንዴት ነው በሬው? አረ ማርያምን በጣም አሪፍ ነው። ሳኛው ራሱ ያነጋግራል። በጣም ምርጥ ነው። ታዲያ ምርጥ ነው። መጨረሻ ላይ አግኝተናል። ተመስገን ነው። እንግዲህ በጎች ቀሩናል። በጎች እንሂድ። አዎ ወደ በጎች እንሂድ። ትናንት ታራ ሄጀ ነበረ። አዎ በጣም ውድ ነበረ። በእውነት በጣም ማርያምን በጣም ያገኘ ነው። በእውነት የልጆቻችን አምላክ በጣም ረድቶናል። እንግልት ነበረ። በጣም ሩጠናል፣ ወርደናል፣ አይተነዋል፣ ገበያውን ዞረናል። ሰው ደስ የሚል በሬ እሳቸው ነው። በጣም ደስ የሚል በሬ ነው። መስከረም ይሄ ሰንዳፋ የሚባል ቦታ ወጣ ብለን ገበሮች ጋር ነው የገዛነው። በጣም ጥሩ ነው። ባላችሁበት እግዚአብሔር ይባርካችሁ። አሜን አሜን። ሰይ በጣም እንግዲህ ለነዳያን እየተሯሯጥክ ነው ያለው። አንተንም ምክንያት እግዚአብሔር ባንተ ጋር እግዚአብሔር ካንተ ጋር አድሮ እኛንም ለምክንያት አድርጎን በጣም ደስ ብሎናል። በእውነት እግዚአብሔር ይስጥልን እያልን ነው እንግዲህ ለብርሃነ ትንሳኤ በሰላም በያላችሁበት እግዚአብሔር ይባርከን። አሁን ገበያ ውስጥ ነው ያለነው ልጆች፣ እግዚአብሔር ይባርካችሁ። አሜን አሜን። አማን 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 ይሁን ይሁን አማን ቸር ያሰማን። አመሰግናለን። የማርያም ነው ብለናል እንግዲህ። ችግር የማርያም ነው። ፍየሎቹ በጣም አሪፍ ናቸው ብለኛል። የቆላ ናቸው በጣም አሪፍ ናቸው። ያው ገበያ ላይ ነው ያለ ነው። ቅድም በሬውን ገዝተናል እህቶቻችን። አሁን ደግሞ እንደምታዋቸው ሁለት ሙክት ገዝተናል። ሙክቶች ናቸው። እግዚአብሔር እንግዲህ በጣም አጋጥሞታለን ብለው ድካማችንም እናንተም የድካማችሁን እግዚአብሔር ይቁጠርላችሁ። በመንግስተ ሰማያት በአጸደ ደብረ ሲሆን እንደዚሁ እንዳደረጋችሁ መልካም ስራው ነው። በዛም በደገኛው ቦታ በደብረ ሲሆን ይሰስራል። ወንድማችን በጣም እናመሰግናለን። እህታችን ፍሬ ስራ ስለበዛባት ነው ዛሬ ያልካናለን። በጣም በተላከው መሰረት እንግዲህ በጣም ደስ ብሎናል። እንደምታያቸው ትልቅ ነገሮች ናቸው ገዝተናል። ባር ሙኮቶች ናቸው። በጣም ትልቆይ ናቸው። ይሄ በጣም በጣም ማርያም መጀመሪያ እንዳየ ናቸው ግን አይደል? አረ በጣም እነዚህ ለየት ያሉ ናቸው። እንዴ አመለጠህ እኮ እንዴ! ያዝ አድርጋቸውና ወደዚህ እንውጣ፣ ወደ በሬው እንሂድ። አሁን ወደ በሬውና ወደ መኪናው ነው የምንሄደው። እንግዲህ ፍየሮቹንም ያው ሁለቱንም ገዝተናል። አዎ
እንግዲህ ከዚህ በኋላ እንገናኛው እዛው ቤተክርስቲያን እናስረክብ ከዛም ደግሞ ፍጹም ፕሮግራም በረምናታያቸዋል በጣም ጥሩ እግዚአብሔር ይስጥላችሁ ያደረጉ በስቅለቱ በግርፈቱ በኩራቱ በቸርነቱ ይታረቀን መድኃኒዓለም ለዚህ ለብርሃነ ትንሣኤው በሰላም ላደረሰን ክብር ምስጋና ለሱ ይሁን የሰጠን መባአቸው ይቀበልልን በዓይን ምሕረቱ ይጠብቀን መድኃኒዓለም መባአቸው ይቀበልልን እላሁ መባአው ያለው በዓይነ ምሕረቱ አቡነ ዘበሰማያት ያደረሰን እዚህ ለመድኃኒዓለም ክብር ምስጋና ይሁነው መባአቸው ይቀበልልን ይቀበልላችሁ ሁሉ በውጭ ያሉም በውስጥ ያሉም እዚህ ጋር ያላችሁም በውጭ ያሉም እግዚአብሔር ልብ ነው የሚያየውና መባአቸው ይቀበልልን ይቀበልላችሁ ደርሶናል በሚልኛ አንድ ጊዜ ደርሶናል የተላከው ነው ደርሶልናል በዛች አማካኝነት እንግዲህ ገበያ ነው ወላዲታ አምላክ ደርሶ ነው ቤታችን ከደጃፋ ነው ያለነው እንግዲህ እግዚአብሔር እናንተን ይጠብቃለን በውጭ ሀገር ያላችሁትን እግዚአብሔር ይጠብቅልን ይያለ ነው ድካም ስላለ ነው እግዚአብሔር ይስጥልን እየተናገርኩ ነው እግዚአብሔር ስትፍሪ እንደነገረኝ ገታለ እኔ ያው ምንም እናገረው ነገር የለም ከእናንተ በላይ ምንም አልናገረም ጸሎት ተደርጓል ግን ምንድነው ላስተላልፍ የምፈልገው ያው ሁላችሁም ባዛችሁኝ መሰረት ጸበለተኛውን ጾም አስፈችልን ታብዬ ነበር እንዲሁም ካህናቱን እና በዛ ምክንያት እንግዲህ ዛሬ አባን አስቸግሬ አባና እንዲሁም ባለቤቴ ዳጊ አብረው ሄደው ገበያ ነው የዋሉት ገበያ ውለው እንግዲህ ይሄንን አንድ በሬና ሁለት ፍየሎች ገዝተው መጣዋል ቆሳቁስ ቃዎች እንደለ ሌላውም ደግሞ ውሃው ምንም አስፈልጊው ነገር እንጀራውም ሁሉም ነገር ያው ገብቷል አስገብተናል ስለዚህ ለሊት ላይ ደግሞ እግዚአብሔር ይርዳንና ለዛ ያብቃንና ለመፈሰክ ያብቃን አሜን አሜን እናመሰግናለን ያላችሁበት እግዚአብሔር ይስጥልን እግዚአብሔር ይስጥልን ሁላችሁንም ውጭ ሀገር ያላችሁ እኔና አምናችሁ ገንዘብ ይላካችሁኝ ደግሞ እንግዲህ መልካም ፋሲካ ይሁንላችሁ በጣም ነው ማመሰግነው እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ መምህር እግዚአብሔር አምላካችን የቅዱሳን አምላክ ሁላችንም እዚህ ተሰባስበን ስጦታውን እያበረከትን ያለ ነው የሰጪዎችን ሁሉ እየመረቅን ያለ ነው እና ምንድነው አምላከ ቅዱሳን ኢየሱስ ክርስቶስ ሁላችንም እዚህ ያደርሶናል ለቀኑ ሰዓት ደግሞ ይህችን ሌሊት ባርኮ ቅዱሶ በሰላም አሳድሮን ቅዱስ ትንሣኤዋን እንድናከብር እግዚአብሔር አምላክ ይፍቀድልን። የሰጡትን ስጦታቸውን የበረከት አምላክ አበርክቶ ይተካልን። አሜን። ልጆቻችሁን ይጠብቅልን። አረጋውያንን በእድሜ እግዚአብሔር አምላክ ይጠብቅልን። ሕፃናትን ያሳድግልን። ሁላችንም
የአብርሃም አምላክ በረድኤት በምሕረት ተመልክቶ እያንዳንዳችን ህይወታችን ያስተካክልልን፣ የልቡናችን መሻት ይፈጽምልን። እንግዲህ ጌታችን ኢየሱስ ክርስቶስ መስጠትን ያስተማረው እሱ ነው። እንዲህ ከሌላ ብድግ አድርጎ ሰጥቶ ሳይሆን እሱ ራሱ አካሉን ሰጥቶ ነው ስጦታን ያስተማረ። ራሱ አካሉን ስጋውን ቁርሶ ደሙን አብሶ ለእኛ ብሉ ጠጡ፣ ህይወተ ስጋ ህይወተ ነፍስ ይሆናችሁ ብሎ ራሱን ሰጥቶ ነው እና ስጦታን ያስተማረን። እናንተም ለልጆቻችሁ ይህን ስጦታ እንድታስተምሩ የሰጣችሁ ስጦታ እግዚአብሔር አምላክ በበረከቱ ይባርካችሁ። ሰላም ያሳድር አምላክ፣ የዋለን አምላክ በሰላም ያሳድር። ሁላችንም በሰላም ነገ በዓሉን በሰላም እንድናከብር እግዚአብሔር አምላክ ይፍቀድልን። የነገዋን ቀን ደግሞ በሰላም እንድናከብር እግዚአብሔር ይፍቀድልን። ሁላችንም በሰላም ያሳድረን። ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እናመሰግናለን። አማን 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 ይሁን ይሆን አማን ቸር ያሰማን። ያው እንግዲህ ውድ ቤተሰቦቻችን አሁን የምንገኘው በሻሌ ማርያም ግቢ ውስጥ ነው። ዛሬ እንግዲህ ዋዜማ ነው፣ የፋሲካ ዋዜማ ላይ ነው የምንገኘው። ቅድም እንዳያችሁት ቪዲዮውን በሬና ፍየሎች ገዝተን ይዘን መጥተናል ለጸበለተኞች ማስፈጫ። እና ያም የሆነበት ምክንያት እንግዲህ በአባ ምክንያት አባ ምን አይነት ሀሳብ አመጡ? እኛ እንኳን ወጥ ሰርተን እንጀራ ምናምን ይዘን ልንመጣ ነበር ሀሳባችን። እሳቸው ግን ለጸበለተኞቹ በማሰብ በዓል ይምሰላቸው፣ ከነ ቁሙ ከብቱ ቢመጣላቸው የበለጠ ይደሰታሉ ብለው ስላሉን ለዛ ብለን እንግዲህ ከብቱ ተገዝቶ መጥቷል። እንደ እግዚአብሔር ፍቃድ እንግዲህ ሌሊት ሰዓቱ በሚፈቅድበት ሰዓት ይታረድና ይባረክና ከዛ በኋላ ደግሞ ጸበለተኞቹ እራሳቸው ያከናውኑታል ተብያለሁ። እንደዛ አይደል አባ? ሌሎች ያው ምንድን ነው እህቶቻችን፣ በጣም እግዚአብሔር ይስጥልን በእውነት እኔ እንኳ ቃላት ያንሰኛል ለተደረገው ነገር ሁሉ። እግዚአብሔር በቸርነቱና በምሕረቱ በያላችሁበት እግዚአብሔር ይጠብቃችሁ። ከዚህም የበለጠ መልካም ስራ እንዲሰሩ እግዚአብሔር ፍቀድላችሁ። የተለየ ስራ እንዳይሰራ በዓል እንዲመስል እዚሁ ታርዶላቸው ትኩስ ነገር እንዲሆንላቸው ብለን ነው። አንድም ወጥም ተሰርቶ ቢመጣ እንዳይበላሽባቸው፣ ሁለት ምኩቶች ለካህናቶች ማታ እራት ለሌሊት 9 ሰዓት ላይ ይደርሳል። ይሄኛው በሬ ይደር ካሉን ማለዳ 12 ሰዓት ልናደርገው እንችላለን። አሁንም በድጋሚ የምናገረው እንዳይበላሽባቸው ነው። ምክንያቱም ስጋው ከተቀመጠ እስከ 3 ቀን 4 ቀን ሊበሉት ይችላሉ ማለት ነው። እህል ውሃው እንጀራውን አዘናል። በዓል ስለሆነ ዛሬ ተደራራቢ ስራ ሰው ስላለ ድካም ስላለ እኛ ለዛሬ አይደርስልንም ብለው እንዳውም እንጀራ የሚታዘዝ ሰው አተን ነበር። አሁን ግን በእንጀራ ጋጋሪዎች አዘን እንጀራው እየተጋገረ ነው። የተወሰነው ሌሊት ይመጣል አባቶች፣ የተወሰነውን ደግሞ ጠዋት እናስረክባቸዋለን። ውሃው መጥቷል። ሌላ ምንድነው ሽንኩርቱም ዘይቱም ሁሉም ነገር ተረክበናል። እግዚአብሔር ይስጥልን። ያው ትልልቅ አባቶች በመካከል ቆመዋል። ቅድም ሲመረቅ በደስታ ነው ጸበልተኞችም የተቀበሉት አባቶች ትልልቅ አዛውንቶች ነበሩ በመካከል ላይ። ያው ፍሬ እንግዲህ ትልኪላቸዋለች። በጣም እናመሰግናለን። ውሃ የሚጠጣ ማዘናል። ሁሉንም ነገር አድርጋልናለች። መልካም ስራ ሰርታልናለች። በእናንተ በእህቶቿና በወንድሞቿ መልካም ስራ ሰርታለች። እግዚአብሔር አምላክ የእናንተን ደግሞ ልቦና ሀሳባችሁና የሀሳባችሁን መሻትና የልቦናችሁን ሀሳብ እግዚአብሔር እንዲያከናውንላችሁ በሰው ሀገር ሆናችሁ እየተንከራተታችሁ ለእኛ ማሰባችሁን እግዚአብሔር ይስጥልን። እናመሰግናለን። ወስብሐት ለእግዚአብሔር። ይቆየን አባቶች እስኪ በመካከል ያሉት ትልቅ አባቶች ያያችሁትን የተረከባችሁትን ተባረኩ ብርኩ ነው። በበዓለ ትንሳኤ ቀን ካህናቶችን ነዳያኖችን በእኔ ስም የመገበ እርሱ እኔ እስከ ልጅ ልጁ እጠብቀዋለሁ ይላል ታምረ ኢየሱስ ላይ እና ፈጣሪ እናንተንም በውጭ ያላችሁትንም ከዚህ ያላችሁትንም ይጠብቅልን ፈጣሪ። ብታያቸው አባት በጣም ትልቅ አባት ሲሆኑ ምጻተኞችን እየረዱ ድሆችን እያስተባበሩ እየረዱ እኒህ እናት ጉልበት ቢሆኑ እናንተ ደግሞ አሕዛብ ብትልኩ እንዲህ ብሎ ተገዳድፎ ጽድቅ ይገኛልና የጽድቅ ያድርግልን፣ የጽድቅ ያድርግልን። እናንተ ባላችሁበት እመቤታችን ትጠብቅልን። እንግዲህ ይሄ በሬ ከዚህ መጥቶ ታረደ ማባላት ደሙም ሆነ ስጋውም ሆነ ፈዋሽ ነውና እንግዲህ ወደ 300 በላይ ያሉ ታማሚዎቹ ይሄን ሲበሉ በነገው ቀን ይድናሉ ማለት ነው። ደስ ያለን ያረጋግጥሽውና ደስ ያለ ሀብትና እንጀራ ይስጥልን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።
ቆየን በሉ ሰላም ሁኑ። ሌላው እንግዲህ ለእናባ የክርስትና ስም የላካችሁልኝ ሰዎች አላችሁ ለእናባ በጽሁፍ አርጌ ሰጣቸዋለሁኝ። አሁን ለቅዳሴ ሲገቡ ስሙን እንድጠራ ይደረጋል አይደል አባ? አዎ። የተለያዩ ሰዎች ክርስትና ስም ልከዋል። እኔም ልጠይቅሽ እያልኩ ነበር። ያላካችሁ አላችሁ እንግዲህ የላካችሁት ግን እሰጥና ስማችሁ እንዲነሳ ይሆናል። እንግዲህ ባላችሁበት መድኃኔዓለም ይጠብቃችሁ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሌላ ምንም ልል አልችልም። አመሰግናለሁ። እሷለ እግዚአብሔር ቆይ በሉ ሰላም ሁኑ። አሜን። እናመሰግናለን። የተቀደሰች ቀን እንኳን ለዚህ ችለት በሰላም አደረሰን አደረሳችሁ ሁላችንም። አማን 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 ይሁን ይሁን አማን ቸር ያሰማን። አባ ገቡበት ስራ ነው ወለነ ቤት እንጀራው መካልታለ እንጀራው ይሄ ነው። አማን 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 ይሁን ይሁን አማን ቸሪያ ከበሩ ብሶች ያምር ማለት ነው። እንዳታዘብሪ የሼፍ ሚስት ሆነሽ አጉል እንዳላለ። አማን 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 ይሁን ይሁን አማን ቸሪያ አማን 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 ይሁን ይሁን አማን ቸሪያ ለሰቦታስሙ ያንቃን ዘባመለኮቱ ያጥራን በእናንተ ላይ አድሮ ያበላን ያጠጣን የመገበን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። ካህናት አባቶቻችንን ያቀረቡትን መስዋዕት ሲጸለይ የከረመው ሁሉ ጸሎት አምላካችን እግዚአብሔር በቸርነት ተቀብሎ ለትዳራችሁ፣ ለስራችሁ፣ ለልጆቻችሁ ሁሉ የሰላምና የፍቅር አምላክ መድኃኔዓለም ክርስቶስ የልቦናችሁ መሻት እንዲፈጽምላችሁ መልካም ፈቃድ ይሁንልን። መልካም የሆነውን ነገር ልትጠቀሙበት የፈቀደላችሁ እግዚአብሔር ስሙ የተመሰገነ ይሁንልን። ብዙ ያላቸው ሰዎች አሉ፣ ግን እንደዚህ አይነቱ መልካም ነገር አልተፈቀደላችሁም። እናንተ እግዚአብሔር ስለፈቀደላችሁ በመምህራንሳችሁ በቀሲስ ገብሬ አማካይነት ይሄ ሁሉ እንደዚህ በሆነ ተስረፍርፎ፣ የዛሬው ደግሞ በጣም ለየት ባለ መልኩ ተስረፍርፎ እናቶቻችንን ዘላለም የማትለዩን ቤተክርስቲያን በተከፈተ ቁጥር ከካህናት ጎን የማትለዩ እናቶቻችን ጋር ሆናችሁ ይሄ መልካም ነገር አድርጋችሁልናና እግዚአብሔር ይስጥልን። ከውጭ ሀገር ጀምሮ እስከ ውስጥ ሀገር ያላችሁ እናቶቻችን፣ እህቶቻችን፣ ወንድሞቻችን በመመረንሳችሁ አማካይነት ተምራችሁ ይሄን መልካም ነገር አድርጋችኋል። አምናችሁ ተምራችሁ መልካም ስራ እየሰራችሁ በመግቢታችሁ ትርፋማ እየሆናችሁ ስለሆነ ለእናንተ የሚያስፈልጋችሁ ትምህርት ሳይሆን የአባቶቻችን ጸሎት ነው የሚያስፈልጋችሁና አባቶቻችንን በእውነት በሳይታቱ በማህዴቱ በኪዳኑ በቅዳሴው 4 ሰዓት ሙሉ ቅዱስ ቅዱስ እያሉ እግዚአብሔርን ያመሰግኑት ጸሎትና ልመና መስዋዕት በትዳራችሁ ላይ በስራችሁ ላይ ይደርልን። እግዚአብሔር ይስጥልን። ሀገራችን ሰላም ያድርግልን። የበላነውን የጠጣነውን የሰላም ያድርግልን። አቡነ ዘበሰማያት ማለት አቡነ ዘበሰማያት ይሄ እግዚአብሔር አብይ ማይሰራት ያትን እግዚአብሔር ይፍታ። እግዚአብሔር ይባርክልን። የፍሬዳጊ ፋሚሊ ቤተሰቦች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ በድጋሚ። እንግዲህ አሁን ደግሞ ከቤተክርስቲያን መልስ ቤተክርስቲያን ነበርን። ያው ዛሬ እንደሚታወቀው ነዳያን ማብላት ነበረብኝና እውነት ለመናገር ዛሬ ሌሊቱን አልፈታንም አይደል? እኛ ቤታችን ማማዬን ቤት አስተኝተን እንግዲህ በስራ ላይ ነው ያለ ነው። ስንትዬም እንደዛው በስራ ላይ ነው ያለችው። ከነዳያን ከማን ነው ጸበለተኛውን ከማብላት በተጨማሪ ደግሞ አሁን ለአምስት ሰዎች አንዳንድ ሙሉ ዶሮ ሰርተን አምስት ሰዎች ጋር በየቤቱ ልናደርስላቸው ነው። ዶሮ መስራት የማይችሉ ምስኪኖች እነሱን ልንጎበኝ ልንሄድ ነው። ይሄ ሁሉ የሆነው በእናንተ ምክንያት ነው። እናንተ በላካችሁልን ገንዘብ ነው። ከዛ ውጭም እንግዲህ ሰሞኑን ያደረግነው አለ በመገናኛ በተለያዩ በኮተቤ አካባቢ ላይ እንኛውም አሁን ደግሞ ይህንን ይዘን ልንሄድ ነው። እንግዲህ ተከተሉ ነው የምንለው። ስንቴም እንግዲህ ያው ከኛ ጋር አብራነች ከመጀመሪያ እስከ መጨረሻ አብራይ ነው ያለችው። ስንቴ በጣም ነው የማመሰግነው።
አሁን ደግሞ ነዳያኖችን ፈልገን በየቤቱ መስራት የማይችሉ ሰዎች አሉና እናቶቻችንን በራ እንኳን ከተፈልገን ነበርና ለዛሬ ቀጠሮ ሰጥተናቸዋል። ጉዟችንን ቀጥላለን። መርካም ፋሲካ ይሁንላችሁ። ይሄ ምን ድደርስላት አሁን ወደ ጉዳያችን እንሄዳለን። አይ እኔ ጫውን ሳልቀምስ ከዚህ ቤት አንወጣም። ሼፉ ተሰራለና እኔ ጫው ማናሱን መብዛቱን ሳላረጋግጥ እንዴት እንወጣለን? ከነሱ ጋር አብረን እንበላለን። እሺ እናስገባተሉ በል። እሺ እሺ እንኳን አደረሰው እንኳን አብሮ አደረሰ። በዓል እንዴት ነው እናቴ? ቆንጆ ነው በጣም ቆንጆ ነው አይደለ? አዎ በጣም ቆንጆ ነው። የውሎትኛ ዛሬ የመጣ ነው ከፍሬዳጊ ፋሚሊ ከሚባል ቤተሰብ ከውጭ ሀገር የተለያዩ ሰዎች ብር ልከውልን ነበር። እንደነዚህ አይነት ጧሪ ቀባሪ የሌላቸው በጣም ምስኪን የሆኑ እናቶች መስራት ለማይችሉ እናቶች የሆነ ነገር ሲያድርጉልን ብለውን ነበርና እኛ ደግሞ ስናስብ ዶሮ ይዘን ብንመጣ ከነ ነፍስ ይዘን ብንመጣ ማን ይሰራዋል ብለን አሰብንና እሷ ዶሮን ቆንጆ አርጋ ሰራች። ከዛም በኋላ እንቁላሉ ያው ውስጡ ስለማይገባ እንቁላል ጥሬውን አምጥተናል። እንጀራ ይዘን መተናል። አንድ ሙሉ ዶሮ ይዘን መተናል። ይሄንን ግን ያደረግነው በእኛ ብር ሳይሆን በጣም አሉ እዛ ውጭ ሀገር የሚኖሩ እነሱ ልከውልን ነው። እናንተ መርዳት የሚፈልጉ ሰዎች አሉ እነሱ ልከውልን ነውና እነሱን አመስግኑልኝ። ያኖርልኝ አሜን። እድሜያቸው ረጅም ያርገው አሜን። የኔ እድሜ ይስጣችሁ አሜን። እናንተም እነሱም ሰዎችም እናንተም ምታመጡ የሰጣችሁኝ እግዚአብሔር ይስጣችሁ አሜን። ሁላችሁ ግቡ አሜን። ማረገው የለኝም የድሮ የሰራዋት ልጅ ምታያት ያላችሁ ነው። አሁን ሰርቼ መበላ ሰው አይደለሁ። አይዞት። አዎ አይዞት። እግዚአብሔር ይስጣችሁ የሰጪ ይስጠው አሜን። ይለምልም። እናንተም ደግሞ ያሰባችሁልኝ ደግሞ እናንተ ደግሞ ያኖራችሁ አሜን። አመት አመት ያኖራችሁ አሜን። እዚህ ያሳጣል አሜን። ውለዱ ክበዱ አሜን። የኔ እድሜ ይስጣችሁ አሜን። እንግዲህ ተዚህ የበለጠ ምንም ምለው ነገር የለም። እውነት ነው። አሜን አሜን። አዎ እሱም ደግሞ የሚሰጠን ደግሞ ይለምልምልን አሜን። ሁልጊዜ እየሰጠ ያኑረው አሜን። ያኑረው አሜን አሜን። የተለያዩ ሰዎች ናቸው ማማ፣ የአንድ ሰው አይደለም። ብዙ ሰው ነው ላከለው። በቃ ያኑራቸው አሜን። እድሜያቸው ረጅም ያርገው አሜን። ጤናቸው ይስጣቸው አሜን። እንዳሰቡን ያስባቸው አሜን። እናንተም ደግሞ እድሜ ይስጣችሁ አሜን። እየዞራችሁ የምትረዱት ሰው ደግሞ እናንተ ደግሞ ውለዱ ክበዱ ይርዳችሁ ለልጆቻችሁ አሜን። በቃ ከዚህ የበለጠ ያጥረኛል። እውነት ነው እውነት ነው። አሃ የቁጠባ ብድር ነው ይሄ። በሱ ነው መሰራ። የቁጠባ ብድር ስንት ነው ያለብዎት? አሁን ወደ 2000 ነው የተበደርኩት። የተበደሩት 2000 ነው። እሺ አሁን ያልሰጠሁት ወደ 3000 ነው ምናምን። ይሄው ያልተከፈላል። አሁን ቀሪ ያለበት ይሄ ነው። ይሄ 3000 ነው። አዎ 3000 3000 ቀሪ ያለበት። እሺ እንግዲህ እኚህ እናት ወጥተው መለመን ይችላሉ። በዚህ እድሜያቸው ግን መለመንን አልፈልግም እሰራለሁ ብለው ጎበዝ በጣም ታታሪ እናት ናቸው። እዚች በራቸው ላይ ስንወጣ እናሳያቸዋለን። እንጨት እየሸጡ ነው የሚኖሩት። እንጨቱ ከሰው እያመጣላቸው እሳቸው ደግሞ ያችን እያታረፉ እየተረከቡ ነው የሚሸጡት። እና የምንድን ቁጠባና ብድር ከዛ እየተበደሩ ነው እየሰሩ ያሉት። አሁን 3000 ብር እዳ እንዳለበት ነው ቡካቸው የሚያሳየኝ። ስለዚህ አሁን እኔ ምን አሰብኩኝ፣ እኛ እውነት ለመናገር ብር አልያዝንም። ይህንን ብቻ ነበር እያዞርን ያለ ነው። ስለዚህ በአጋጣሚ እንግዲህ የነበረችንን ተለቃቅሞ ከሷም ከሱም ኪስ ምናምን ተባብሎ ተበድሬያችሁ መከፍላለሁ። እና ይቺ 3000 ብር ነች። ይቺን እዳዎትን ይክፈሉ። ይቀመጡ ይቀመጡ፣ እናቴ ይቀመጡ። እግዚአብሔር ይስጥልኝ። አሜን። ዋሉ፣ እደሩ፣ ጤናችሁ ይስጣችሁ። አሜን። ቁጭ በሉ እናቴ። ጤናችሁ ይስጣችሁ። ለሰጩም ለሁሉ ይስጠው። አሜን። ለሁሉ ይስጠው። አሜን። እናንተም ኑሩልኝ። አሜን። እንዳከበራችሁ አክብሩ፣ እክበሩ። አሜን። አሁን ከዚህ የበለጠ ምንም መናገረው ነገር የለኝም። አሜን። እኔ እናት ቀሪውን ደግሞ ለመስሪያዎት የሚሆነውን ብር ደግሞ ሌላ ቀን እኔ እንኳን ባልመጣ በትግስት በኩል ከመጣው መሰየው እመጣና እልክልዎታለሁኝ። ለመስሪያዬ 2000 ብር ያስፈልገኛል ብለውኛል አይደለ? አሁን ብር እጃችን ላይ ስለሌለ ነው። ወይም ንግድ ባንክ ቢኖርዎ ታስተላልፍልዎት ነበረ። ወይ ይዤ እመጣለሁ ወይ በሷ በትግስት በኩል 2000 ብሩን እልክልዎትና ከአሁን በኋላ ያለ ብድር ይሰራሉ። ከዛ በተጨማሪ ደግሞ እናንተ ያቅማችሁን በደንብ እርዳታ የሚሹ እናት ናቸው።
እርዷቸው ይሄን ብር ቢሆን ከኔ ብር ሳይሆን አሁንም ከናንተው ብር ላይ ከነበረ ብር ላይ ነው እየሰጠሁኝ ያለሁት። መንግስት መሬት ሰጠኝ ከታስመራ መጥቼ አልኩሽ። ራሴ ለምኜ ለማምኜ የሰራሁት ቤቴ የራሴ ነው። የራሴን ያለኝ የለኝም ብላችሁ ደግሞ እግዚአብሔር ማይወደው ኢየሱስ ክርስቶስ ማይወደው አውነት ነው። አዎ ቤቴ ናት እቺ፣ ገንዘቤ ናት፣ ንብረቴ ናት። አውነት ነው። ውሃም ደግሞ ይኸው ሰጠኝ፣ ውሃም አለኝ። እሰይ ተመስገን። መብራትም ይኸው የራሴ ነው። እሰይ አዎ ያለኝን እነግራችሁ ተመስገን። የሌለኝ ግን እስካሁን ድረስ እኔ የምረዳው ነገር የለኝም፣ ጡረታ የለኝ። አሁን ደግሞ እችን አይኔ እያመመኝ ነው። ያመጡልኝን እንጨት እየተቀበልኩ ነው የምሸጥ። እሺ እናት፣ እሺ እናትዬ። እንግዲህ ሂጄ ገበያ ሂጄ የምነግደው ወይም የማመጣው ነገር የለኝም። ተናንተ ነው የወደቅኩ። አሁንም በቃ በቃ በቃ። አረ በመቤት እናንተ ናችሁ ጥሩረኛ እንጂ ሎት ማማ፣ እኔ አለሁኝ። እሺ እኔ ጠይቀውታለሁ። እኔ በግሌም እየመጣው ጠይቀውታለሁ። እሺ እናት፣ እሷም አለች እኔም አለው። ከፍ ያርግሽ እንዳሰብሽኝ ፈጣሪ እሱ እመቤቴ ወላዲተ አምላክ ትስብልሽ። እመዬ ለሁላችሁ እድሜያችሁ ረጅም ያርገው፣ እንደኔ እንደኔ ያረዝመው። አሜን አሜን። አንድ ልጅ ነው ያለኝ፣ ምንም አይቶኝም አያውቅም። ከዚህ ተመጣሁ ይሆላት መካን ሁኝ። አንድ ልጅም እኮ ተተባረከ እኮ ሌላም ያደርጋል። ወጥቼ ሽንት የሚያፈስልኝ የለም። አይሱት ነው ቀማማዬ። አሁን ዶሮቱን ይብሉ፣ እቺን እንቁላሎቱን ይቀቅሉ፣ ይብሉ፣ ደስ ብሎት ይዋሉ፣ ቡናዎትን ያፍሉና ጥሩ ጊዜ አሳልፉ። እሺ እንጀራ መቶልዎታል፣ እንጀራም አለ። እሺ እኔና እንቁላል አለ ለብላችሁ ወይ? እኔና ሰርቻለሁ ወይ? እውነት እውነት አንበላ ለማማ፣ እውነት አንበላ። ብንበላ ደስ ይለን ነበር፣ ግን ልጄን ሩቅ ቦታ ነው አስቀምጬ የመጣው። እውነት ለሊት የወጣሁኝ ነኝ። እስካሁን ድረስ ቤቴ ምንም ነገር አላደረኩኝም። አዎ ልጅ አለችኝ፣ አምስት ዓመት። አሜን አሜን። እኔ እናት አሜን አሜን። ያልወለዳችሁ ውለዱ። አሜን እኔ እናት፣ እግዚአብሔር ይስጣችሁ። አሜን እኔ እናት፣ ለእኔ እንዳሰባችሁ አሜን፣ እሱ ያስብላችሁ። አሜን አሜን። እኔ እናት ቄጤማ ስንት ነው የምትሸጪው? አስር አስር ዛሬ በዓል ነው አይደል? ፋሲካ ለዛው ትልቁ በዓል ዛሬ። በተሳፍ ነው ምን ትላለኝ? ዛሬ ያው ለበዓል ምን ሰርቼ ነው እ ያው ቤት ውስጥ ምንም ነገር አላዘጋጀሁም። ምን ሰርቼ አንዳንድ ነገሮችን ለመሰጠን ዶሮ ቤት አልሰራም። ብቻዬን ነው የማሳድገው። ኑሮ በጣም ከበደ። አይዞን። እኔ አሁን እንግዲህ ድንገት ነው ያገኘኋት። ወደዚህ እያለፍን ነበር። በዚህ ሰዓት ቄጤማ ይዛ ቤቢ ያለ እሱን ይዛ ሳያት እንደው እስቲ ቄጤማ ልግዛሽ ልበል እና በዛው ልጠይቃት ብዬ ስጠይቃት ቤት ውስጥ ምንም ነገር ስላልሰራሁኝ ነው እዚህ ሳር እየሸጥኩ ያለሁት፣ ቄጤማ ሸጠን እንገባለን ብላኛለች። እንግዲህ አልገደፍንም ብላኛለች። ስለዚህ እኛ ደግሞ አሁን እንደዚህ አይነት ቤት ውስጥ ምንም ነገር ሳያደርጉ በዓልን ባዶ ቤት ውስጥ ለሚውሉ እንዳንቺም ደግሞ እንደዚህ ወይ ለስራ የወጡ ቤት ግን ምንም ላላዘጋጁ ሰዎች ዶሮ ሰርተን ይዘናል። እያከፋፈልን ነው፣ ሙሉ ዶሮ ማለት ነው። ለጊዜው እሱን አሁን ሰጥሻለሁኝ እና ቤት ሄድና ቅድም ቃል በገባሽልኝ መሰረት ዛሬ በቃ ሳራችን ጎዝጉዘን አለን ቤት ሳራችን ጎዝጉዘን እኔ የሰራው ቆንጆ ዶሮ አለ። ነገሩ እኔ አይደለሁም የሰራሁት፣ ቲጂ ነች የሰራችው። ቲጂ ደግሞ ባለሙያ ነች፣ ታውቂያታለሽ አይደለ? በአጋጣሚ ደግሞ ታውቂያታለሽ፣ እንግዲህ ይተዋወቃሉ። በአጋጣሚ እኔ እንኳን ሳልፍ ነበር አቁምልኝ ብዬ የቆምኩት እና ስለዚህ እቤት ትሄጂና ቆንጆ ጊዜ ታሳልፊያለሽ ብዬ ተስፋ አድርጋለሁ። ሌላ ጊዜ ደግሞ እንገናኛለን። እሺ ቲጂዬ፣ አይዞ። ድሮ ሳቃት ጥሩሮ ነው የምትኖር፣ የተሻለ ልጅም እንዳለ ታውቃለሁ። ጥሩ ነበር የምትኖረው። ዛሬ እንግዲህ ቀን ጥሏት እዚህ ጋር ወርቅ አግኝቻታለሁ። ጓደኛዬም ነበረች። አማን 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 ይሁን። ይሄ ሙሉ ዶሮ ነው። እሺ ከነ ማባያው። ይሄ ደግሞ እንቁላል ነው። እንቁላሉ ይሄ ሁሉም ዶሮ ውስጥ እንዳይገባ ጧት ጧት ቤቢዬ አይደል ይሄ ለቁ ይሄ ለቤቢ ነው። እሺ አባ፣ ሌሎች እንደዚህ አልነበረም የተሰጠው። ይሄ ለአንተ ነው። እሺ ሊዘጋል ይዛል አመት አመት ያደረሰልን መድኃኒዓለም ያስፈልልን። አሜን አሜን። ይሄ ገንዘብ ግን ማወቅ አለበት የኛ አይደለም።
የኛ ገንዘብ አይደለም ከውጭ ሀገር ሰዎች በሚልኩልን እርዱልን መድኃኒዓለም አመት አመት ያድርስልኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ትጅዬ፣ ምናልባት አንቺ መርዳት የሚፈልግ ሰው ካለ በምን ያገኙሽ? የአቢሲኒያ ባንክ ነው። ትግስት ማን ያባትሽ? ትግስት ይመር። ትግስት ይመር። እሺ፣ እኔ መቤት። እሺ፣ አመሰግናለሁ። እሺ፣ እኔና እግዚአብሔር ይስጥልኝ። መድኃኒዓለም ከፍ ያለውን እንጀራ ይስጣችሁ። እኔ እንዳሰላችሁ አሜን። እኔ በጣም አመሰግናለሁ። እሺ፣ እንደምንም በሬና ዛሬ እና ቤት ትክክል ቡናሽን አፈላልተሽ ቆንጆ ጊዜ እንደምናገኝ ተስፋ አደርጋለሁ። ነገ ትሸጫለሽ። ውሃ አርክ ክፍ እያረግሽ። እሺ፣ እሺ፣ እኔ ታንሳን ስንቶ በላችሁ። አመሰግናለሁ ይባላል። ይኸው አሁን ደግሞ ለሁለት እናቶቻችን ሙሉ ዶሮ እሷ አዘጋጅታ እናንተ በላካችሁልን ገንዘብ ይዘን መጥተናል። እንግዲህ ልናስረክብ ነው። ሁለት እናቶች አግኝተናል። እንኳን አደረሳችሁ። በዓል እንዴት ቆንጆ ነው። እንግዲህ ሰው ጤና ከሆነ ሀገር ሰላም ከሆነ ያላሰብነው ነገር ነው። ትልቅ በ2015 ትልቅ ነገር የማግኘታችን ቁጭ ብለን ተዝረ አይታችኋል። ህዝቡን ምንም አናገኝም፣ ግን መተው ሰው ገና ምንም እኮ ሰርቶ ይበላል። አይዞህ። አሁን በዓልን አሁን ወደ ውጭ መዋሎት ቀርቶ እንግዲህ እኔ አሁን ዛሬ እውነት ለመናገር እኛ ቤት አልገደፍንም ሁላ በእውነት ለእናንተ ይሄንን እያዞርን ያለ ነው። እናንተ ደግሞ ቤታችሁ ግቡና ይችን ይዛችሁ በዓልን እንድትውሉልን ነው። እና የእኛ ገንዘብ ስላልሆነ ደግሞ የሌሎቹን ከውጭ ሀገር የመጣ ነው። አስበው ሰግናል። ደግሞ ትልቅም ነገር እንደምታረጉልን ተስፋ አለ። እግዚአብሔር ይርዳል። አንዳንድ ዶሮ ከእንቁላል ጋራ ከእንጀራ ጋራ ይዘርናችሁ ቀርባችኋል። ቀርበናል። ምክንያቱም ጧሪ ደጋፊ የላችሁም በሚለው ዶሮውን እንዴት ሰርተው ይበላሉ፣ ማን አላቸው፣ አይችሉም፣ አቅማቸው አይፈቅዱም የሚሉትን ሰዎች ፈልጌ ነው ያወጣሁት። እናንተ አቅማቸው አይፈቅድም፣ እንደገናም ደግሞ ተጨማሪ ደግሞ መንገድ ላይ ተቀምጣችሁ ነው የማገኛችሁ፣ ቤት ተከራይታችሁ ነው የምትኖሩት፣ ዶሮ ሰርታችሁ መብላት አትችሉም። ያን በሚለው ፈልጌ አግኝቻችኋለሁ። እሷ ደግሞ ፈልጌ ነው ብላ ነገር አይደለም። ከፍለውም የለንም። በምን ወገብ? አዎ። ሁለተኛ ደግሞ በጉን ማን ነው ዶሮውን ከነ ነፍሱ ይዤላችሁ ብመጣ ለእናንተ ይከብዳችኋል ብለን ስላሰብን ነው። እውነት መስራቱ ከብዳችሁ ነው። ወገብ የለኝም። መኪና መጥቶኝ ይኸው ተደብር ደብር። እሷም አይኗን አንሄድም አገኘን አጣን ይሁን ፈሰዋል አላገኘን ተነግራ ወጫል ነው ይችላል። አይዞት። አሁን በቃ አሁን ሁሉንም ነገር ተውትና ዛሬ በጥሩ አሳልፉ። እሺ፣ ዛሬ በዓልን በጥሩ አሳልፉ። ስለ ነገው ደግሞ እግዚአብሔር ያውቃል። ይሄንን ሳስብዋለሁ። አዎ፣ ይሄንንም አላሰብኩም። መስጊድ ማለት እንጂ ስለ ነገው ደግሞ አሁን ይሄን ያህል አመት ስንለምን እንደዚህ ኑ ተብለን በማድረግ ተጠርተን እናውቃለን። አተጠር ስለዚህ እግዚአብሔር ያውቃል። አምላክ አልጋ ላይ ቢያውለን እሺ፣ ምን እንሆነ ያው ማማ ወጥ ውስጥ ስለሌለው እንቁላል ችግር የለም። ችግር የለም። ሰላም ሁላችሁ እናንተን ሰላም ዞሮ አገር ሰላም ልትዋ። እሺ፣ አንዳንድ ዶሮ ነው። እሺ፣ ሙሉ ዶሮ ከመኝ ደግሞ የበለጠውን ደግሞ እንድታመጡልን መሰብኛ መሩት። ውጭ ሀገር ያሉት በተለያዩ ሀገሮች ተገናኘ ከውጭ ሀገር ነው የተላከላችሁ። ይደግፍልን፣ እድሜና ጤና ይስጣችሁ፣ ኑሩልን ብሎና በውጭ ሀገርም ቢኖሩም ቢልኩትም እናንተ በመንቀሳቀሳቸው ነው፣ ፈቃደኛ በመሆናቸው ፈልጋችሁ በማግኘታቸው ነው። ተመስገን ፈቃዳና መድኃኒዓለም ተመስገን። ልበት ይመቻቸው፣ ይመቻቸው፣ የሰው መውደድ በላይ በላው ለእናንተም እንደዚህ ረዳት ያርጋቸው። አሜን። ያሪ ያክብርልን። እንግዲህ አሁን በአጋጣሚ ነው ደግሞ አንቺን ያገኘንሽ። እንደዚህ ቤት ለቤት እየዞርን ምንም የሌላቸው ምስኪኖች በዓልን ባዶ ቤት ውስጥ እያሳለፉ ያሉት ሰዎች እየፈለግን እያለን ለአንዲት እናት ስንሰጥ እሳቸው ጋር እንኳን በቀጠሮ ነው የመጣ ነው። እሳቸው ጋር ስንመጣ አንቺ እንዳለሽ ጠቁመው ነው እንግዲህ የመጣ ነው። ራሴን ተጣጥሬ ነው የሚኖረው። ልጆች የሚያሳድጋቸው አባቴ ቤታቸው ያሳድጋቸው ይኸው እነሱም
ወልዶ ሁለት ልጆች ይዞ እኔ ጋር ነው ያለው። ስለኔ ሰርሁን ያለው ነው ያለች ልጅ ማይቻል። አዎ ኑሬ ይኸው ከእጅ ወደ አፍ ነው የኔ ኑሮ ማለት ነው። እዛም ጤናም የለኝም። ጤና ያፋየ ሁሉ ነገር እንትን ያሳልፍ ነው ማለት ነው። በጣም አሁን አንገብጋቢ ነው። ይህንን ቢደረግልኝ እኮ እንደ የሆነ ነገር ልቀየር እችላለሁ ብለሽ መጥ የሚፈልገው ስራ ነው። ለምን እኔ አሁን የሚሮጥበት ጉልበት አለኝ እስካለው ድረስ ልጆችም አሉ። ሙሉ ነገር ሁሉ ነገር ያልሞከርኩት ነገር የለም። ፓሲንጀር ብል ማንኛውም ነገር ማለት ነው። እሱ አቅሚ ቦታ አለ እንትን ማለት መንቀሳቀሻ ብር ስለሌለኝ ነው ሁሉ ነገር ከሰው በኋላ ሁሉ እንትን ያለ ማለት ነው። ቢኖርሽ ዳቦ መጋገሪያ ማሽኑ ይሄ ቤት ውስጥ ያለው ዳቦ መጋገሪያው ቢኖርሽ በሱ ዳቦ ጋግረሽ ራሴን ቢያንስ ትንሽ ነገር መለወጥ እችላለሁ ነው እያልሽ ያለሽ። አሁን ይሄንን ለማድረግ ቢፈልጉ ቀጥታ አንቺን ማግኘት ቢፈልጉ በምንድን ነው የሚያገኙሽ? 0921 21 23 76 72 76 72 76 72 ስም ሙሉ ስምሽን? ትብለጽ ንጋቱ። ትብለጽ ንጋቱ። ንግድ ባንክ ሳለሽ? አዎ። 1 21 21 56 56 51 51 83 83 89 እንግዲህ የእናንተን እርዳታ ትሻለች። በዚህ ቁጥር የሚቻላችሁን ነገር አድርጉላት። እንደማታሳፍሩኝ ተስፋ አደርጋለሁ። እስካሁን ተኝቼ ነበር፣ አሁን ልጆች ነበር ሲክል የተነሳው ደስ ብሎኛል። እንደኔ እንኳን አደረሳችሁ። እና በውጭ ሀገር የሚኖሩት ደግሞ ኢትዮጵያኖች እና ትውልደ ኤርትራኖች ናቸው። እነሱ እየላኩልኝ ነው። እና መናገር የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ፣ እንኳን አደረሳችሁ የምትዩ ነገር ካለ አስተላለፍ። በጣም መጀመሪያ እንኳን ብርሃነ ትንሳኤ እንኳን አደረሳችሁ ላለው። ሁለተኛ ደረጃ ደግሞ ብያለሁ፣ ኤርትራ ተወልጄ ነው ያደግኩት። ልጆቼ ተፈናቅዬ ይዣቸው ትናንሽ ሁኝ ነው ይዣቸው መጥቼ እዚህ ደረጃ ደረሱት። የልጅ ልጅም አይቻለሁ። ኤርትራም በበለጠ የኤርትራ ሕዝብ አውቀዋል። ሆኑ ግማሽ ጎኝም ኤርትራዊ ነኝ። በጣም ደስ ብሎኛል። እንኳን አደረሳችሁ። እንኳ ኣብፀሓክን ዘንሕዋተይ ዘምሕዋተይ ንበዓል ትንሳኤ እንኳ ኣብፀሓኩም ደስ ይልኒ። ክብረት ሃብለይ ዘምሕዋተይ ንበርለይ ዘምሕዋተይ። በጣም ነው የምናመሰግነው። እንግዲህ ያው እንደተነጋገር ነው ለማታሳፍሩን ተስፋ እናደርጋለን። እዚህ ላይ ፕሮግራማችንን እንቋጫለን። ከሌሊቱ ስንት ሰዓት የተነሳሽው? እኛም እንግዲህ ከሌሊቱ 9 ሰዓት ተነስተን ስንዞር የነበርን ሰውነች። እኔ ብቻ አይደለሁም ስንቴንም አስቸግሬ ስንዞር ነበረ እና ከቤተክርስቲያን ጀምሮ እስካሁን ድረስ እዚህ ነን ያለ ነው። ያው እንደምታውቁት ማሚቶ ከአክስቷ ጋር ቁጭ ብላ እየጠበቀችኝ ነው። እነሱ ጋር ሄደን ደግሞ የቤታችንን ጉድ ጉድ ስንል ደግሞ እሱ እናስተላልፍላቸዋለን። እዚህ ላይ ግን እንሰናበታለን። ባባይ ደህና ሆኖ መልካም በዓል ይመላችሁ።